መዝሙር 81 እግዚአብሔር በአማልክት ማኅበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ዓመፃን ትፈርዳላችሁ? እስከ መቼስ ለኀጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎችም ፍረዱ። ለተገፋውና ለምስኪኑ ጽድቅን አድርጉ። ብቸኛንና ችግረኛውን አድኑ፣ ከኃጥአንም እጅ አስጥሏቸው። አያውቁም አያስተውሉምም፣ በጨለማ ውስጥም ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን እላለሁ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። እናንተ ግን እንደ ሰው ትሞታላችሁ፣ ከአለቆችም እንዳንዱ ትወድቃላችሁ። አቤቱ ተነስ፣ በምድር ላይም ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና። መዝሙር 82 አቤቱ እንዳንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶችህ ጮኸዋልና፣ ጠላቶችህም ራሳቸውን አንስተዋልና። ሕዝብንም በምክር ሸነገሏቸው፣ በቅዱሳንህም ላይ ተማከሩ። ኑ ከሕዝብ ለይተን እናጥፋቸው፣ ከእንግዲህም ወዲህ የእስራኤልን ስም አያስቡ አሉ። በአንድነትም ተካክለው ተማክረዋልና። በአንተ ላይ ሴራ ቈረጡ፣ ቃል ኪዳንንም አደረጉ። የኤዶምያስ ወገኖች እስማኤላውያንም፣ ሞዓባውያንም፣ አጋራውያንም፣ ጌባል፣ አሞን፣ አማሌቅም፣ ፍልስጤማውያንም ከጢሮስ ሰዎች ጋር፣ አሦርም ከእነርሱ ጋር ተባበረ። ለለውጥ ልጆችም ረዳት ሆኗቸው። እንደ ምድያምና እንደ ሲሳራ በቂሶንም ወንዝ እንደ ኢያቢስ አድርግባቸው። እንደ እንዶር ሰዎች ይጥፉ፣ እንደ ምድር ትቢያ ይሁኑ። አለቆቻቸውን እንደ ሄሬብና እንደ ዜብ፣ ታላላቆቻቸውንም እንደ ዛብሎንና እንደ ስልማና አድርጋቸው። እግዚአብሔርን መሠዊያ እንወርሳለን የሚሉትን። አምላኬ ሆይ እንደ መንኰራኵር በእሳት ፊትም እንዳለ ገለባ አድርጋቸው። እሳት ዱርን እንደሚያቃጥል ነበልባልም ተራሮችን እንደሚያነድድ እንዲሁ በቁጣ አሳዳቸው። በመቅሰፍትም አስደንግጣቸው፣ በፊታቸውም እፍረትን ሙላ። አቤቱ ስምህን ይወቁ ይፈሩ፣ ለዘላለምም ይታወኩ። ይጐስቁሉ ይጥፉም፣ ስምህም እግዚአብሔር እንደሆነ በምድርም ሁሉ ላይ አንተ ብቻ ልዑል እንደሆንክ ይወቁ። መዝሙር 83 የኃያላን አምላክ ሆይ ማደሪያዎች እጅግ የተወደዱ ናቸው። አቤቱ ነፍሴ አደባባዮችን በመውደድ ደስ አላት። ልቤም ሥጋዬም በሕያው እግዚአብሔር ደስ አላቸው። ወፍ ለእርሷ ቤት አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤት አገኘች። የኃያላን አምላክ ንጉሴም አምላኬም ሆይ እርሱ መሠዊያህ ነው። በቤት የሚኖሩ ሁሉ ብፁዓን ናቸው፣ ለዓለምና ለዘላለም ያመሰግኑሃል። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ብፁዕ ነው። በለቅሶ ሸለቆ ውስጥ በወሰንሃቸውም ስፍራ የሕግ መምህር በረከትን ይሰጣልና። ከኃይል ወደ ኃይልም ይሄዳል። የአማልክት አምላክ በጽዮን ይታያል። የኃያላን አምላክ አቤቱ ጸሎቴን ስማኝ። የያዕቆብ አምላክ ሆይ አድምጠኝ። አቤቱ መታመኔን እይልኝ፣ ወደ ቀባኸውም ፊት ተመልከት። ከአላፍ ይልቅ በአደባባዮች አንዲት ቀን ትሻላለች። በኀጣን ድንኳን ከመቀመጥ ይልቅ እግዚአብሔር ቤት እጣል ዘንድ መረጥኩ። እግዚአብሔር አምላክ ምጽዋትንና እውነትን ይወዳልና። እግዚአብሔር ክብርና ሞገስን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከበረከቱ አያሳጣቸው። አቤቱ የኃያላን አምላክ ሆይ በአንተ የታመነ ሰው ብፁዕ ነው። መዝሙር 84 አቤቱ ምድርህን ይቅር አልክ፣ የያዕቆብንም ምርኮ መለስክ። የሕዝብህን ኀጢአት ይቅር አልክ፣ አበሳቸውንም ሁሉ ሰወርክ፣ መዓትንም ሁሉ አስወገድክ። ከቁጣም መቅሰፍት ተመለስ። አምላካችን መድኃኒታችን ሆይ መልሰን፣ ቁጣህንም ከእኛ መልስ። ለዘላለም አትቈጣን፣ ቁጣህንም ለልጅ ልጅ አታስረዝም። አንተ አምላካችን ሆይ ተመለስልን፣ አድነንም። ሕዝብህም በአንተ ደስ ይላቸዋል። አቤቱ ምሕረትን አሳየን፣ አቤቱ ምሕረትን አሳየን። አቤቱ ማዳህንን ስጠን። እግዚአብሔር አምላኬ የሚናገረኝን አደምጣለሁ። ሰላምን ለሕዝቡና ለጻድቃኑ፣
ልባቸውን ወደ እርሱ ለሚመልሱ ይናገራልና ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ነገር ግን ክብር በምድራችን ያድር ዘንድ ማዳኑን ለሚፈሩት ቅርብ ነው። ይቅርታና ቅንነት ተገናኙ፣ ጽድቅና ሰላም ተስማሙ። ቅንነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተ። እግዚአብሔር ምሕረቱን ይሰጣል፣ ምድርም ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ፍለጋውንም በመንገድ ውስጥ ይተዋል። መዝሙር 85 አቤቱ ጆሮን ወደ እኔ አዘንብል ስማኝም፣ ድሃና ምስኪን ነኝና እኔ የዋህ ነኝና ነፍሴን ጠብቃት። አምላኬ ሆይ አንተን የታመነውን ባሪያህን አድነው። አቤቱ ቀኑን ሁሉ ወደ አንተ ጮኻለሁና ይቅር በለኝ። የባሪያን ነፍስ ደስ አሰኛት፣ ነፍሴን ወደ አንተ አነሳለሁና። አቤቱ አንተ መሐሪና ይቅር ባይ ነህና፣ ይቅርታም ለሚጠሩ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬንም ቃል ስማ። ትሰማኛለህና በመከራዬ ቀን ወደ አንተ ጮኻለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ሥራህም ያለ የለም። የፈጠርካቸውም አሕዛብ ሁሉ ይምጡ። አቤቱ በፊትህ ይስገዱ፣ ስምህን ያክብሩ። አቤቱ ድንቅን የምታደርግ አንተ ታላቅ ነህና፣ አንተም ብቻህን ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትም እሄዳለሁ። ስምንም ለመፍራት ልቤን ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምን አከብራለሁ። ምሕረትህ በእኔ ላይ ታላቅ ናትና፣ ነፍሴንም ከታችኝቱ ሲኦል አድነሃታልና። አምላኬ ሆይ ዓመፀኞች በእኔ ላይ ተነስተዋል፣ ለክፎችም ማኅበር ነፍሴን ፈለጓት፣ አንተንም በፊታቸው አላደረጉህም። አቤቱ አንተ መሐሪና ይቅር ባይ ነህ፣ መዓትህ የራቀ ምሕረትም የበዛ እውነተኛም ነህ። ወደ እኔ ተመልከት ይቅር በለኝም። ለባሪያህ ኃይልን ስጠው፣ የሴት ባሪያህንም ልጅ አድን። ምልክትንም ለመልካም ከእኛ ጋር አድርግ፣ ጠላቶቻችንም ይዩ ይፈሩ። አቤቱ አንተ ረድተህናልና ደስም አሰኝተህናልና። መዝሙር 86 መሠረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮን ደጆችን ይወዳቸዋል። የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ነገር ድንቅ ነው። የሚያውቁኝን ረዓብንና ባቢሎንን አስባቸው። እነሆ ፍልስጤማውያን፣ ጢሮስም የኢትዮጵያ ሕዝብ እነዚያ በዚያ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሠረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል። በአንቺ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል። መዝሙር 86 የድኅነቴ አምላክ እግዚአብሔር በቀንና በሌሊት በፊትህ ጮኽሁ። ጸሎቴ ወደ ፊትህ ትግባ፣ ጆሮህንም ወደ ልመናዬ አዘንብል። ነፍሴ መከራን ጠግባለችና ሕይወቴም ለሞት ቀርባለችና፣ ወደ ነጐድጓድም ከሚወርዱት ጋር ተቈጠርኩ። ረዳትም እንደሌለው ሰው ሆንኩ። እንደ ተገደሉና በመቃብር ውስጥ እንደ ተጣሉ፣ ለዘላለም እንደማታስባቸው በሙታን መካከል የተጣልኩ ሆንኩ። እነርሱ ከእጄ ርቀዋልና በጨለማና በሞት ጥላ ውስጥ በታችኛውም ጉድጓድ አስቀመጡኝ። በእኔ ላይም ቁጣህ ጸና። መቅሰፍትህን ሁሉ በእኔ ላይ አመጣህ። የሚያውቁኝን ከእኔ አራክ። በእነርሱ ዘንድ እርኩስ አደረግከኝ። ያዙኝ፣ መውጫም የለኝም። ዐይኖቼም በችግር ፈዘዙ። አቤቱ ሁልጊዜ ወደ አንተ ጮኽሁ፣ እጆቼንም ወደ አንተ ዘረጋው። በውኑ ለሙታን ድንቅ ታደርጋለህን? ወይስ ያመሰግኑ ዘንድ ባለመድኃኒቶችን ያነሷቸዋልን? በመቃብርስ ውስጥ ያሉትን ቸርነትህን እውነትህንም በሞት ስፍራ ይናገራሉን? በመቃብር ውስጥ ያሉት ቸርነትህን እውነትህንስ በሞት ስፍራ ይናገራሉን? ተአምራትህ በጨለማ ይታወቃልን? ቅንነትስ በምድር ተረሳን? አቤቱ እኔ ግን ወደ አንተ ጮኽሁ፣ በጠዋት ጸሎቴም ወደ አንተ ትድረስ። አቤቱ ጸሎቴን ለምን ትጠላለህ? ፊትህንስ ከእኔ ለምን ትመልሳለህ? እኔ ድሃ ነኝ፣ ከሕፃንነቴ ጀምሮ ደከምሁ። ከፍ ከፍ ካልኩ በኋላ ተዋረድኩ ተናቅኩም። መቅሰፍትህ በላይ አለፈ፣ ግርማህም አስደነገጠኝ። ሁልጊዜ እንደ ውኃ ከበቡኝ፣ በአንድነትም ያዙኝ። ወዳጆቼንና ባልንጀሮቼን
ዘመዶቼንም ከችግር የተነሣ ከእኔ አራክ። መዝሙር 88 አቤቱ ምሕረትን ለዘላለም እዘምራለሁ፣ ጽድቅህንም በአፌ ለልጅ ልጅ እናገራለሁ። ምሕረትን ለዘላለም አነጻለሁ ብለሃልና፣ ጽድቅህም በሰማይ ጸና። ከመረጥቃቸውም ጋር ቃል ኪዳንን አደረግሁ። ለባሪያዬም ለዳዊት ማልኩ፣ ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ አጸናለሁ። አቤቱ ሰማያት ክብርህን ጽድቅህንም ደግሞ የቅዱሳን ማኅበር ያመሰግናሉ። እግዚአብሔርን በደመናት ማን ይተካከለዋል? ከአማልክትስ ልጆች እግዚአብሔር ማን ይመስለዋል? እግዚአብሔር በቅዱሳን ምክር ክቡር ነው፣ በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የኃያላን አምላክ እንዳንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትም ይከብብሃል። የባሕርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኘዋለህ። አንተ ትዕቢተኛውን እንደ ተገደለ አዋረድከው፣ በኃይልም ክብር ጠላቶችን በተንካቸው። ሰማያት ያንተ ናቸው፣ ምድርም ያንተ ናት። ዓለምን በሙሉ አንተ መሠረትክ፣ ባሕርንና መስዕን አንተ ፈጠርክ። ታቦርና አርሞንየም በስምህ ደስ ይላቸዋል፣ ስምህን ያመሰግናሉ። ክንድህ ከኃያላን ጋር ነው፣ እጅ በረታች፣ ቀኝህም ከፍ ከፍ አለች። የዙፋንህ መሠረት ፍትሕና ርትዕ ነው፣ ምሕረትና እውነት በፊትህ ይሄዳሉ። እልልታን የሚያውቅ ሕዝብ ብፁዕ ነው። አቤቱ በፊትህ ብርሃን ይሄዳሉ፣ በስምህ ቀኑን ሁሉ ደስ ይላቸዋል፣ በጽድቅም ከፍ ከፍ ይላሉ። የኃያላን ትምክሕት አንተ ነህና በይቅርታም ቀንዳቸው ከፍ ከፍ ይላልና። ረድኤታችን ከእግዚአብሔር ነው፣ ንጉሣችን የእስራኤል ቅዱስ ነውና። በዚያ ጊዜ ለልጆች በራእይ ተናገርክ፣ እንዲህም አልክ፣ ረድኤትን በኃይል ላይ አኖርኩ። ከሕዝቤ የመረጥኩትን ከፍ ከፍ አደረግሁ። ባሪያዬን ዳዊትን አገኘሁት፣ የተቀደሰ ዘይትንም ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋረዳቸዋለሁ። እውነቴንና ምሕረቴን ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባሕር ላይ ቀኙንም በወንዞቹ ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ ረዳቴና መድኃኒቴ ነህ ይላል። እኔም ደግሞ በኵሬ አደርገዋለሁ፣ ከምድር ነገሥታትም ከፍ ይላል። ለዘላለም ይቅርታዬን ለእርሱ እጠብቃለሁ፣ ለኪዳኔም እርሱ የታመነ ነው። ዘሩንም ለዓለምና ለዘላለም ዙፋኑንም እንደ ሰማይ ዘመን አደርጋለሁ። ልጆቹ ግን ሕጌን ቢተዉ በፍርዴም ባሄዱ ሥርዓቴንም ቢያረክሱ ትእዛዜንም ባይጠብቁ ኀጢአታቸውን በበትር በደላቸውንም በመቅሰፍት እጐበኛታለሁ። ይቅርታዬን ግን ከእርሱ አላርቅም፣ በእውነቴም አልበድልም። ኪዳኔን አላረክስም፣ ከአፌም የወጣውን አልለውጥም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልኩ። ዘሩ ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል። ምስክርነቱም በሰማይ የታመነ ነው። አንተ ግን ናቅኸው፣ ጣልኸውም፣ የቀባኸውንም አቃለልከው። የባሪያህን ኪዳን አፈረስክ፣ መቅደሱንም ከምድር አረከስክ። ቅጥሩንም ሁሉ አፈራረስክ፣ አምባዎቹንም የሚያስፈሩ አደረግክ። መንገድ አላፊም ሁሉ ተናጠቀው፣ ለጎረቤቶቹም ስድብ ሆነ። የጠላቶቹንም ቀኝ ከፍ ከፍ አደረግክ፣ ጠላቶቹንም ሁሉ ደስ አሰኘህ። የሰይፉንም ረድኤት መለስክ፣ በሰልፍም ውስጥ አልደገፍከውም፣ ከንጽሕናውም ሻርከው። ዙፋኑንም በምድር ጣልክ፣ የዙፋኑንም ዘመን አሳንስክ፣ በላዩም እፍረትን ጨመርክ። አቤቱ እስከ መቼ ለዘላለም ፊትን ትመልሳለህ? እስከ መቼስ ቁጣ እንደ እሳት ይነዳል? ኃይሌ ምን እንደሆነ አስብ። በውኑ የሰው ልጅ ሁሉ ለከንቱ ፈጠርከውን? ያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው? ነፍሱንስ ከሲኦል እጅ የሚያድናት ማን ነው? አቤቱ የቀድሞ ይቅርታ ወዴት ነው? ለባሪያ ለዳዊት በእውነት የማልክ አቤቱ ባሪያዎችን የሰደቧቸውን ስድብ በብብቴ ብዙ አሕዛብ የተቀበልኩትን አቤቱ ጠላቶች የሰደቡትን የቀባኸውንም ዘመን የሰደቡትን ስድብ አስብ። እግዚአብሔር ለዘላለም ይመስገን። ይሁን ይሁን። መዝሙር 89
አቤቱ አንተ ለልጅ ልጅ ሁሉ መጠጊያ ሆንክልን። ተራሮች ሳይወለዱ ምድርም ዓለምም ሳይሠሩ ከዘላለም እስከ ዘላለም ድረስ መቼም መች አንተ ነህ። ሰውን ወደ ሐሳር አትመልሰው። የሰው ልጆች ሆይ ተመለሱ ትላለህ። 1000 ዓመት በፊት እንዳለፈች እንደ ትላንት ቀን እንደ ሌሊትም ሰዓት ናውና። ዘመኖች በፊት የተናቁ ናቸው። በማለዳ እንደ ሣር ያልፋሉ። ማልዶ ይበቅላል ያልፋልም። በሰርክም ጠውልጎና ደርቆ ይወድቃል። እኛም በቁጣህ አልቀናልና በመቅሰፍትም ደንግጠናልና። ኀጢአታችንን በፊትህ አስቀመጥክ፣ ዓለማችንም በፊትህ ብርሃን ነው። ዘመናችን ሁሉ አልፎአልና እኛም በመቅሰፍት አልቀናልና። ዘመኖቻችንም እንደ ሸረሪት ድር ይሆናሉ። የዘመኖቻችንም ዕድሜ 70 ዓመት ነው፣ ቢበዛም 80 ዓመት ነው። ከእነዚህ ቢበዛ ግን ድካምና መከራ ነው። የዋህነት ከእኛ አልፋለችና እኛም ተገሥጸናልና። የመቅሰፍትን ኃይል ማን ያውቃል? ከቁጣ ግርማ የተነሣ አለቁ። ጥበብን በልተው ለተማሩ ቀኝህን እንዲህ ግለጥ። አቤቱ ተመለስ፣ እስከ መቼስ ነው? ስለ ባሪያውህም ተሟገት። በማለዳ ምሕረትን እንጠግባለንና በዘመናችንም ሁሉ ደስ ይለናል፣ ሐሴትንም እናደርጋለን። መከራን ባሳየኸን ዘመን ፋንታ ክፉንም ባየንበት ዘመን ፈንታ ደስ ይለናል። ባሪያዎችንና ሥራህን እይ፣ ልጆቻቸውንም ምራቸው። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንንም ሥራ ያቃናልናል። መዝሙር 90 በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጌና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱ እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በመዓልትም ከሚበር ፍላጻ፣ በጨለማም ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ከኒንም አትፈራም። በአጠገብህ 1000 በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዐይኖችህ ብቻ ትመለከታለህ፣ የኀጣንን ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትህም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል። እግርህን በድንጋይ እንዳትሰናከል በእጆችም ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳውን ዘንዶውን ትረግጣለህ። በእኔ ተማምኖአልና አድነዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትም አለሁ። መከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረዥም ዕድሜንም አጠግበዋለሁ፣ ማዳኔንም አሳየዋለሁ። መዝሙር 91 በእግዚአብሔር መታመን ይሻላል። ልዑል ሆይ ለስምህ መዘመር፣ በማለዳ ምሕረትን በሌሊትም እውነትን መናገር። 10 አውታር ባለው በበገና ከምስጋና ጋርም በመሰንቆ። አቤቱ በሥራ ደስ አሰኝተኛልና በእጆችም ሥራ ደስ ይለኛልና። አቤቱ ሥራህ እጅግ ትልቅ ነው፣ ሐሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውለውም። ኀጣን እንደ ሣር በበቀሉ ጊዜ፣ ዓመፃን የሚያደርጉም ሁሉ በለመለሙ ጊዜ ለዘላለም ዓለም እንደሚጠፋ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶችህ ይጠፋሉና ዓመፃንም የሚሠሩ ሁሉ ይበትናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዐይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ይበዛል። በእግዚአብሔር ቤት ውስጥ የተተከሉ ናቸው፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በመልካም ሽምግልና ይበዛሉ፣ ዕረፍት ያላቸው ሆነውም ይኖራሉ። አምላካችን እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱም ዘንድ ዓመፃ የለም። መዝሙር 92
እግዚአብሔር ነገሠ፣ ክብርንም ለበሰ። እግዚአብሔር ኃይልን ለበሰ፣ ታጠቅም። ዓለምን እንዳትናወጥ አጸናት። አቤቱ ዙፋንህ ከጥንት ጀምሮ የተዘጋጀ ነው፣ አንተም መቼም መች እስከ ዘለዓለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃሎቻቸውን ከፍ ከፍ አደረጉ። ከብዙ ውኆች ድምፅ የተነሣ የባሕር እንቅስቃሴዋም ድንቅ ነው። ድንቅስ በልዕልና የሚኖር እግዚአብሔር ነው፣ ምስክርህ እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤትህ ምስጋና ይገባል። መዝሙር 93 ጌታ እግዚአብሔር ተበቃይ ነው። እግዚአብሔር በግልጥ ተበቃይ ነው። የምድር ፈራጅ ከፍ ከፍ አለ። ለትዕቢተኞች ፍዳቸውን ክፈላቸው። አቤቱ ኀጣን እስከ መቼ ይታበያሉ? ይከራከራሉ፣ ዓመፃንም ይናገራሉ። ዓመፃንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አሰቃዩ። ባልቴቲቱንና ድሀ አደጉንም ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ ያዕቆብ አምላክም አያውቅም አሉ። ሰነፎች ሕዝብ ሆይ ልብ አድርጉ። ሰነፎችም መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዐይንንስ የሠራው አያይምን? አሕዛብንስ የሚገሥጸው ለሰዎች ዕውቀትን የሚያስተምረው እርሱ አይዘልፍምን? የጠቢባን ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። አቤቱ አንተ የገሠጽከው ሕግን የሚያስተማርከው ሰው ብፁዕ ነው። ከክፉዎች ዘመናት ይወገድ ዘንድ ለኀጣን ጉድጓድን እስኪቈፍር ድረስ እግዚአብሔር ሕዝቡን አይጥላቸውምና ርስቱንም አይተዋቸውምና። ፍርድ ለእውነተኛ እስኪመለስ ድረስ ልበ ቅኖችም ሁሉ ይከተሏታል። ስለ ክፎችም ማን ይከራከርልኛል? ዓመፃንስ ስለሚያደርጉ ማን ይቆምልኛል? እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮች ተሰናከሉ ባልኩ ጊዜ አቤቱ ምሕረት ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናት ነፍሴን ደስ አሰኛት። በሕግ ላይም ድካምን የሚፈጥር የዓመፃ ዙፋን አይቃወምህም። ጻድቅን ነፍስ ያድናታል፣ በንጹሕ ደምም ይፈርዳል። እግዚአብሔር መጠጊያዬ ሆነኝ፣ አምላኬ የተስፋዬ ረዳት ነው። እግዚአብሔር እንደ ክፋታቸው ፍዳቸውን ይከፍላቸዋል፣ አምላካችን እግዚአብሔርም ያጠፋቸዋል። መዝሙር 94 ኑ በእግዚአብሔር ደስ ይበለን፣ ለአምላካችንና ለመድኃኒታችንም እልል እንበል። በእምነት ወደ ፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። አምላካችን እግዚአብሔር ታላቅ ነውና በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውምና የምድር ዳርቻዎችም ሁሉ በእጁ ውስጥ ናቸውና። ረዣዥም ተራሮች የእርሱ ናቸውና፣ ባሕር የእርሱ ናትና እርሱም ፈጥሯታልና። የብስንም በእጁ ፈጥሯታልና። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ በፈጠረን በእግዚአብሔር ፊት እናልቅስ። እኛ ግን ሕዝቡ የማሰማሪያዎቹም በጎች ነን። በምድረ በዳ እንደ ተፈታተኑትና እንዳስቈጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ሥራዬንም አዩ። ይህችን ትውልድ 40 ዓመት ተቈጥቻት ነበር። ሁልጊዜ ልባቸው ይስታል፣ እነርሱም መንገዴን አላወቁም አልኩ። ወደ ዕረፍቴም እንዳይገቡ በቁጣዬ ማልኩ። መዝሙር 95 ለእግዚአብሔር አዲስ ምስጋናን አመስግኑ፣ ምድር ሁሉ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ፣ ስሙንም ባርኩ፣ ዕለት ዕለትም ማዳኑን አውሩ። ክብሩን ለአሕዛብ ተአምራቱንም ለወገኖቹ ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውም ብዙ ነውና በአማልክትም ሁሉ ላይ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸውና እግዚአብሔር ግን ሰማያትን ፈጠረ። እውነትና በጎነት በፊቱ ቅድስናና የክብር ገናንነት በመቅደስ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርንና ምስጋናን ለእግዚአብሔር አምጡ። ለእግዚአብሔር ለስሙ ክብርን አምጡ። መሥዋዕትን ያዙ፣ ወደ አደባባዮችም ግቡ። ለእግዚአብሔር በቅድስናው ቦታ ስገዱ። ምድር በመላዋ ከእግዚአብሔር ፊት የተነሣ ትነዋወጣለች። እግዚአብሔር እንደ ነገሠ ለአሕዛብ ንገሯቸው። እንዳይናወጥም ዓለምን ሁሉ አጸናው። አሕዛብን በቅንነት ይገዛል፣
ሰማያት ደስ ይላቸዋል፣ ምድርም ሐሴትን ታደርጋለች። ባሕር ሞላ ትናወጣለች፣ በረሃ በእርሷም ያሉ ሁሉ ሐሴትን ያደርጋሉ። የዱር ዛፎች ሁሉ በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል። ይመጣልና በምድርም ላይ ሊፈርድ ይመጣልና፣ እርሱም ዓለምን በጽድቅ አሕዛብን በቅንነት ይገዛል። መዝሙር 96 እግዚአብሔር ነገሠ፣ ምድር ሐሴትን ታደርጋለች፣ ብዙ ደሴቶችም ደስ ይላቸዋል። ደመናና ጭጋግም በዙሪያው ናቸው። ፍትሕና ርትዕ የዙፋኑ መሠረት ናቸው። እሳት በፊቱ ይነዳል፣ ነበልባሉም ጠላቶቹን ይከባቸዋል። መብረቆችም ለዓለም አበሩ፣ ምድር ተንቀጠቀጠች ተናወጠችም። ተራሮችም ከእግዚአብሔር ፊት የተነሣ እንደ ሰም ቀለጡ። ምድር ሁሉ ከእግዚአብሔር ፊት የተነሣ ቀለጠች። ሰማያት የእርሱን ጽድቅ አወሩ፣ አሕዛብም ሁሉ ክብሩን አዩ። ለተቀረጸ ምስልም የሚሰግዱ ሁሉ በጣዖቶቻቸውም የሚመኩ ይፈሩ። መላእክቱም ሁሉ ይሰግዱለታል። አቤቱ ስለ ፍርድ ጽዮን ሰምታ ደስ አላት፣ የይሁዳም ሴቶች ልጆች ሐሴትን አደረጉ። አንተ እግዚአብሔር በምድር ላይ ሁሉ ብቻህን ልዑል ነህና፣ በአማልክትም ሁሉ ላይ እጅግ ከፍ ከፍ ብልሃልና። እግዚአብሔርን የምትወዱ ክፋትንም ጥሉ። እግዚአብሔር የጻድቃኑን ነፍሶች ይጠብቃል፣ ከአጣንም እጅ ያድናቸዋል። ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይላቸዋል፣ ለቅድስናውም መታሰቢያ ያመሰግናሉ። መዝሙር 97 ለእግዚአብሔር አዲስ ምስጋናን አመስግኑ። የእግዚአብሔር ሥራ የቀኙ ማዳን የተቀደሰ ክንዱም ድንቅ ነውና። እግዚአብሔር ማዳኑን አሳየ፣ በአሕዛብም ፊት ቃል ኪዳኑን ገለጠ። ለያዕቆብ ይቅርታን ለእስራኤልም ቤት እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችን ማዳንን እዩ። በምድር ሁሉ ላይ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስም ይበላችሁ፣ ዘምሩም። ለእግዚአብሔርም በመሰንቆና በዝማሬ ድምፅ ዘምሩ። በነጋሪትና በመለከት ድምፅ በንጉሡ በእግዚአብሔር ፊት እልል በሉ። ባሕር በሞላዋ ዓለምም በእርሷም በሚኖሩ ሁሉ ይናወጡ። ወንዞችም በአንድነት በእጅ ያጨብጭቡ። ተራሮች ደስ ይበላቸው፣ ለምድርም በዚያ ይፈርድላታልና። ለዓለምም በእውነት ይፈርድላታልና፣ ለአሕዛብም በቅንነት ይፈርዳል። መዝሙር 98 እግዚአብሔር ነገሠ፣ አሕዛብ ደነገጡ። በኪሩቤል ላይ የተቀመጠ ምድርን አነዋወጣት። እግዚአብሔር በጽዮን ታላቅ ነው፣ እርሱም በአሕዛቡ ሁሉ ላይ ከፍ ከፍ አለ። ሁሉ ታላቅ ስምህን ያመሰግናል፣ ግሩምና ቅዱስ ነህና። ክቡር ንጉሥ ፍርድን ይወዳል። አንተ በኃይል ጽድቅን አጸናህ፣ ለያዕቆብም ፍርድና ጽድቅን አንተ አደረግ። ፈጣሪያችን እግዚአብሔር ከፍ ከፍ አለ፣ ለእግሩም መረገጫ በታች ይሰግዱለታል። ሙሴና አሮን በክህነታቸው ቅዱሳን ናቸው። ሳሙኤልም ስሙን ከሚጠሩ ጋር እግዚአብሔርን ጠሩት፣ እርሱም መለሰላቸው። በደመና አምድም ተናገራቸው፣ ምስክሩና የሰጣቸውን ትእዛዝ ጠበቁ። አቤቱ አምላካችን ሆይ አንተ ሰማቸው፣ አቤቱ አንተ ማርካቸው። በሥራቸውም ሁሉ ግን ትበቀላቸዋለህ። አምላካችን እግዚአብሔር ከፍ ከፍ አለ፣ በተቀደሰው ተራራም ይሰግዱለታል። አምላካችን እግዚአብሔር ቅዱስ ነውና። መዝሙር 99 በምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደ ፊቱ ግቡ። እግዚአብሔር እርሱ አምላካችን እንደሆነ እወቁ። እርሱ ፈጠረን፣ እኛም አይደለንም። እኛስ ሕዝቡ የመሰማሪያውን በጎች ነን። ወደ ደጆቹም በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑ፣ ስሙንም አክብሩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና። መዝሙር 100 አቤቱ ምሕረትና ፍርድን እዘምርልሃለሁ፣ እዘምራለሁ፣ ንጹሕ መንገድንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከልም በልቤ ቅንነት እሄዳለሁ። በዐይኔ ፊት ክፉ ነገርን አላኖርህም። ዓመፃ የሚያደርጉትን ጠላው፣ ጠማማ ልብም አልተከተለኝም።
ክፉ ከእኔ በራቀ ጊዜ አላወቅኩም። ባልንጀራውን በስውር የሚያማን እርሱን አሳደድሁ። በዐይኔ ትዕቢተኛ የሆነውና ልቡ የሚሳሳው ከእኔ ጋር አይተባበርም። ከእኔ ጋር አኖራቸው ዘንድ ዐይኖቼ ወደ ምድር ምዕመናን ናቸው። በንጹሕ መንገድ ለሚሄድ እርሱ ያገለግለኛል። ትዕቢትን የሚያደርግ በቤቴ መካከል አይኖርም። ዓመፃን የሚናገር በፊቴ አይጸናም። ዓመፃን የሚያደርጉትን ሁሉ ከእግዚአብሔር ከተማ አጠፋቸው ዘንድ የምድርን ኀጢአተኞች ሁሉ በማለዳ እገድላቸዋለሁ። መዝሙር 101 አቤቱ ጸሎቴን ስማኝ፣ ጩኸቴንም ወደ ፊትህ ይድረስ። በመከራዬ ቀን ፊትህን ከኔ አትመልስ። ጆሮህን ወደ እኔ አዘንብል፣ በጠራሁ ቀን ፈጥነ ስማኝ። ዘመኔ እንደ ጢስ አልቋልና አጥንቶቼም እንደ ሳር ደርቀዋልና። ተቀሰፍኩ፣ ልቤም እንደ ሳር ደረቀ። እህል መብላት ረስቶኛል። ከጩኸቴም ድምፅ የተነሣ ሥጋዬ በአጥንቶቼ ላይ ተጣበቀ። እንደ ሜዳ አህያ ሆንኩ። ሌሊት በወና ቤት እንዳለ እንደ ጉጉት ሆንኩ። ተጋው፣ በሰገነትም እንደሚኖር ብቸኛ ደንቢጥ ሆንኩ። ጠላቶቼ ሁልጊዜ ሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድን እንደ እህል ቅሜአለሁና መጠጤንም ከእንባዬ ጋር ጠጥቻለሁና። ከቁጣ መቅሰፍት የተነሣ አንስተህ ጥለኸኛልና። ዘመኔም እንደ ጥላ አለፈ፣ እኔም እንደ ሳር ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው። አንተ ተነስ፣ ጽዮንንም ይቅር በላት። ይቅር ትላት ዘንድ ጊዜዋ ነውና ዘመኗም ደርሷልና። ባሪያዎቼ ድንጋዮቿን ወደዋልና መሬቷንም አክብረዋታልና። አቤቱ አሕዛብ ስምህን፣ ነገሥታትም ሁሉ ክብርህን ይፍሩ። እግዚአብሔር ጽዮንን ይሠራታልና በክብሩም ይገለጣልና። ወደ ድሆች ጸሎት ተመለከተ፣ ልመናቸውንም አልናቀም። ይህች ለሚመጣ ትውልድ ተጻፈች። የሚፈጠርም ሕዝብ እግዚአብሔርን ያመሰግነዋል። ከሰማይ ሆኖ መቅደሱን ተመልክቶአልና፣ እግዚአብሔር ከሰማይ ሆኖ ምድርን ጎብኝቶአልና። የእስረኞች ጩኸት ይሰማ ዘንድ የተገደሉትንም ሰዎች ልጆች ያድን ዘንድ የእግዚአብሔርን ስም በጽዮን ምስጋናውንም በኢየሩሳሌም ይነግሩ ዘንድ። አሕዛብ በአንድነት በተሰበሰቡ ጊዜ ነገሥታትም ለእግዚአብሔር ይገሡ ዘንድ በኃይሉ ጎዳና መለሳቸው። የዘመኔን ማነስ ንገረኝ፣ በዘመኔ እኩሌታ አትውሰደኝ። ዓመቶችም ለልጅ ልጅ ናቸው። አቤቱ አንተ አስቀድመ ምድርን መሠረትክ፣ ሰማያትም የእጅ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ተለውጣችኋል፣ ይለወጡማል። አንተ ግን ያው አንተ ነህ። ዓመቶች ከቶ አያልቁም። የባሪያዎችም ልጆች ይኖራሉ፣ ዘራቸውም ለዘላለም ይጸናል። መዝሙር 102 ነፍሴ እግዚአብሔርን ታመሰግነዋለች፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ እግዚአብሔርን ታመሰግነዋለች፣ ምስጋናውንም ሁሉ አትረሳም። ኀጢአትህን ሁሉ ይቅር የሚልልህ፣ ደዌንም ሁሉ የሚፈውስህ፣ ሕይወትን ከጥፋት የሚያድናት፣ በይቅርታውና በምሕረቱ የሚከልልህ፣ ምኞትን ከበረከቱ የሚያጠግባት፣ ጎልማሳነትንም እንደ ንስር የሚያድሳት። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አሳየ፣ ለእስራኤል ልጆችም ፈቃዱን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣው የራቀ ምሕረቱም የበዛ ጻድቅ ነው። ሁልጊዜ አይቀስፍም፣ ለዘላለምም አይቈጣም። እንደ ኀጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጸና። ምሥራቅ ከምዕራብ እንደሚርቅ እንዲሁ ኀጢአታችንን ከእኛ አራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራላቸዋል። ፍጥረታችንን እሱ ያውቃልና። አቤቱ እኛ አፈር እንደሆንን አስብ። ሰውስ በዘመኑ እንደ ሣር ነው፣ እንደ ዱር አበባ እንዲሁ ያብባል። ነፍሱ ከእርሱ ይወጣልና ከእንግዲህም ወዲህ አይኖርምና ስፍራውንም ደግሞ አያውቀውምና። የእግዚአብሔር ይቅርታው ግን ከዘላለም እስከ ዘላለም በሚፈሩት ላይ፣ ጽድቁም በልጅ ልጆች ላይ ነው። ሕጉን በሚጠብቁ ትእዛዙንም ያደርጉ ዘንድ በሚያስቡ ላይ ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ፣
በመንግሥቱም ሁሉ ይገዛል። ቃሉን የምትፈጽሙ ብርቶችና ኃያላን፣ የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን አመስግኑ። ሰራዊቱ ሁሉ፣ ፈቃዱን የሚያደርጉ አገልጋዮቹ እግዚአብሔርን ያመሰግኑታል። ፍጥረቶቹ ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ያመሰግኑታል። ነፍሴ እግዚአብሔርን ታመሰግነዋለች። መዝሙር 103 ነፍሴ እግዚአብሔርን ታመሰግነዋለች። አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህ። መታመንና የጌትነትን ክብር ለበስክ። ብርሃንን እንደ ልብስ ተጎናጸፍክ። ሰማይን እንደ መጋረጃ ዘረጋ። እልፍኙን በውኃ የሚሠራ ደመናን መሄጃው የሚያደርግ በነፋስ ክንፍን የሚሄድ መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርጋቸው ለዘላለም እንዳትናወጥ ምድርን መሠረታት አጸናትም። ጥቁርም እንደ ልብስ ክዳኗ ነው። በተራሮችም ላይ ውኃዎች ይቆማሉ። ከተግሣጽህም የተነሣ ይሸሻሉ። ከነጐድጓድህም ድምፅ የተነሣ ይደነግጣሉ። ወደ ተራሮች ይወጣሉ፣ ወደ ሜዳ ወዳዘጋጀህላቸውም ስፍራ ይወርዳሉ። እንዳያልፉትም ድንበር አደረግክላቸው፣ ምድርን ይከድኑ ዘንድ እንዳይመለሱ። ምንጮችንም ወደ ቈላዎች የሚልክ በተራሮች መካከል ውኆች ያልፋሉ። የዱር አራዊትንም ሁሉ ያጠጣሉ። የበረሃ አህዮችም ጥማታቸውን ያረካሉ። የሰማይ ወፎችም በዚያ ይኖራሉ። በዋሻም መካከል ይጮኻሉ። ተራሮችን ከውስጣቸው የሚያጠጣቸው ከሥራ ፍሬ ምድር ትጠግባለች። እህልም ከምድር ያወጣ ዘንድ ለምለሙን ለሰው ልጆች አገልግሎት፣ ሳርንም ለእንስሳ ያበቅላል። ወይን የሰው ልብን ደስ ያሰኛል፣ ዘይትም ፊትን ለማብራት ነው። እህልም የሰውን ኃይል ያጠነክራል። የዱር ዛፎች ሁሉ የተከልከው የሊባኖስ ዝግባም ይጠግባሉ። በዚያም ወፎች ይዋለዳሉ፣ የሸመላ ቤትም ይጎራበታቸዋል። ረጃጅም ተራሮችም ለዋልያዎች፣ ድንጋዮችም ለአሽኮኮች መሸሻ ናቸው። ጨረቃን በጊዜ ፈጠርክ፣ ፀሐይም መግቢያውን ያውቃል። ጨለማን ታመጣለህ፣ ሌሊትም ይሆናል። በእርሱም የዱር አራዊት ሁሉ ይወጡበታል። የአንበሶች ግልገሎች ያገሳሉ፣ ይነጥቃሉ፣ ከእግዚአብሔርም ምግባቸውን ይሻሉ። ፀሐይ ስትወጣ ይገባሉ፣ በየዋሻቸውም ይውላሉ። ሰው ወደ ተግባሩ ይሰማራል፣ እስኪመሽም ድረስ ሲሠራ ይውላል። አቤቱ ሥራ እጅግ ታላቅ ነው፣ ሁሉም በጥበብ አደረግ። የፈጠርከውም ፍጥረት ምድርን ሞላ። ይህች ባሕር ታላቅና ሰፊ ናት። በዚያም ስፍራ ቁጥር የሌለው ተንቀሳቃሽ ታላላቆችና ተናናሶች እንስሶች አሉ። በዚያ ላይ መርከቦች ይሄዳሉ። በዚያም ላይ የፈጠርከው ዘንዶ ይጫወታል። ምግባቸውንም በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጣቸውም ጊዜ ይሰበስባሉ። እጅህን ፈትተህ ከቸርነት የተነሣ ሁሉን ታጠግባለህ። ፊትህን ብትመልስ ግን ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ አፈራቸውም ይመለሳሉ። መንፈስን ትልካለህ፣ ይፈጠራሉ። የምድርንም ፊት ታድሳለህ። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በሥራው ደስ ይለዋል። ምድርን ያያል፣ እንድትንቀጠቀጥም ያደርጋል። ተራሮችን ይዳስሳል፣ ይጤሳሉ። በሕይወቴ ሳለሁ እግዚአብሔርን አመሰግነዋለሁ። ለአምላኬም በምኖርበት ዘመን ሁሉ እዘምራለሁ። በቃሌም ደስ አሰኘዋለሁ። እኔም በእግዚአብሔር ደስ ይለኛል። ኀጥኣን ከምድር ይጠፋሉ፣ ዓመፀኞችም እንግዲህ አይኖሩም። ነፍሴ እግዚአብሔርን ታመሰግነዋለች። መዝሙር 104 እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን ንገሩ። ተቀኙለት፣ ዘምሩለት፣ ታምራቱን ሁሉ ተናገሩ። በቅዱስ ስሙም ትከብራላችሁ። እግዚአብሔርን የሚፈልግ ልብ ደስ ይለዋል። እግዚአብሔርን ፈልጉት ትጸናላችሁም። ሁልጊዜ ፊቱን ፈልጉ፣ የሠራውን ድንቅ አስቡ። ተአምራቱንም የአፉንም ፍርድ ባሪያዎቹም የአብርሃም ዘር ለእርሱም የተመረጣችሁ ያዕቆብ ልጆች ሆይ እርሱ እግዚአብሔር አምላካችን ነው። ፍርዱ በምድር ሁሉ ነው። ለዘላለም የሚኖር ቃል ኪዳኑን እስከ ሺህ ትውልድ ያዘዘውን ቃሉን አሰበ። ለአብርሃምም የሠራለትን ለይስሐቅም የማለውን ለያዕቆብም ምስክርን አጸና። ለእስራኤልም ለዘላለም የሚኖር ኪዳኑን እንዲህ አለው፣ ለአንተ የከናንን ምድር የርስታችሁ ገመድ ትሆናችሁ ዘንድ እሰጣለሁ። እነርሱ በቁጥር እጅግ ጥቂቶችና በውስጧም ስደተኞች ሲሆኑ
ከሕዝብ ወደ ሕዝብ ከነገሥታት ወደ ሌላ ሕዝብ አለፉ። ሰው ግፍ ያደርግባቸው ዘንድ አልተዋም። ስለ እነርሱም ነገሥታቱን ገሠጸ። የቀባኋቸውንም አትዳስሱ፣ በነቢያቴም ላይ ክፉ አታድርጉ። በምድርም ላይ ራብን አመጣ፣ የእህልንም ኃይል ሁሉ አጠፋ። በፊታቸውም ሰውን ላከ። ዮሴፍ ተሸጠ፣ አገልጋይም ሆነ። እግሮቹም በእግር ብረት ሰለሰሉ፣ ሰውነቱም ከብረት አመለጠች። ቃሉ ሳይደርስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታውም። የሕዝቡም አለቃ አድርጎ ሾመው። የቤቱ ጌታ አደረገው፣ በገንዘብ ሁሉ ላይ ገዢ አደረገው። አለቆቹን ሁሉ እንደ እርሱ ይገሥጽ ዘንድ፣ ሽማግሌዎቹንም ሁሉ እርሱ ጥበበኞች ያደርጋቸው ዘንድ። እስራኤልም ወደ ግብፅ ገባ፣ ያዕቆብም በካም ምድር ተቀመጠ። ሕዝቡንም እጅግ አበዛቸው፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡንም ይጠሉ ዘንድ በባሪያዎቹም ላይ ይተነኩሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውንም አሮንን ላከ። የተአምራቱንም ቃል በላያቸው፣ ድንቁንም በካም ምድር አደረገ። ጨለማንም ላከ፣ ጨለመባቸው። ቃሉንም መራራ አደረጉት። ውኃዎችንም ደም አደረገ፣ ዓሦቻቸውንም ገደለ። ምድራቸውም በንጉሶቻቸው ቤቶች ጓጉንቸሮችንም አወጣች። እርሱ ተናገረ፣ የውሻ ዝንብ ትንኝም በምድራቸው ሁሉ መጡ። ዝናባቸውንም በረዶ አደረገ፣ እሳትም በምድራቸው ነደደ። ወይናቸውንም በለሳቸውን መታ፣ የሀገራቸውንም ዛፍ ሁሉ ሰበረ። ተናገረ፣ አንበጣም ስፍር ቁጥር የሌለው ኩብኩባም መጣ፣ የምድራቸውን ፍሬ ሁሉ በላ። የተግባራቸውንም ሁሉ መጀመሪያ በላ፣ የሀገራቸውንም በኩር ሁሉ ገደለ። ከወርቅና ከብር ጋርም አወጣቸው፣ በወገናቸውም ውስጥ ደዌ አልነበረም። ፈርተዋቸው ነበርና ግብፅ በመውጣታቸው ደስ አላቸው። ደመናን ጋርዶ ሰወራቸው፣ እሳትንም በሌሊት ያበራላቸው ዘንድ ዘረጋ። ለመኑ፣ ድርጭትም መጣ፣ የሰማይንም እንጀራ ጠገባቸው። ዓለቱንም ሰነጠቀ፣ ውኃውንም አመነጨ። በበረሃ ወንዞች ውስጥ ሄዱ፣ ለባሪያው ለአብርሃም የነገረውን ቅዱስ ቃሉን አስቧልና። ሕዝቡንም በደስታ የመረጣቸውንም በሐሴት አወጣ። የአሕዛብንም አገሮች ሰጣቸው። የባዕድን ድካም ወረሱ፣ ሕጉን ይጠብቁ ዘንድ ሥርዓቱን ይፈልጉ ዘንድ። መዝሙር 105 ቸር ነው ምሕረቱም ለዘላለም ነውና፣ እግዚአብሔርን አመስግኑ። የእግዚአብሔር ኃይል ማን ይናገራል? ምስጋናውንስ ሁሉ ይሰማ ዘንድ ማን ያደርጋል? ፍርድን የሚጠብቁ ጽድቅንም ሁልጊዜ የሚያደርጉ ብፁዓን ናቸው። አቤቱ ሕዝብህን በይቅርታ አስበን፣ በማዳንም ይቅር በለን። የመረጥካቸውንም በጎነት እናይ ዘንድ፣ በሕዝብህም ደስታ ደስ ይለን ዘንድ፣ ከርስትም ጋር እንከብር ዘንድ። ከአባቶቻችንም ጋር ኀጢአት ሠራን፣ አመፅንም በደልንም። አባቶቻችን በግብፅ አገር ሳሉ ታምራትን አላስተዋሉም፣ የምሕረትንም ብዛት አላሰቡም። በኤርትራ ባሕር ባለፉ ጊዜ አስመረሩህ፣ ኃይሉን ያሳያቸው ዘንድ ስለ ስሙ አዳናቸው። የኤርትራንም ባሕር ገሠጻት፣ ደረቀችም። እንደ ምድረ በዳ በጥልቅ መራቸው፣ ከጠላቶቻቸውም እጅ አዳናቸው። ከጠላቶቻቸውም እጅ ተቤዣቸው፣ ያሳደዷቸውንም ውኃ ደፈናቸው። ከእነርሱም አንድ ስንኳ አልቀረም። ያን ጊዜ በቃሉ አመኑ፣ በምስጋናውም አመሰገኑት። ፈጥነውም ሥራውን ረሱ፣ በምክሩም አልጸኑም። በምድረ በዳ ምኞትን ተመኙ፣ በበረሃም እግዚአብሔርን አሳዘኑት። የለመኑትንም ሰጣቸው፣ ለነፍሳቸውም ጥጋብን ላከ። ሙሴንም እግዚአብሔር የቀደሰውን አሮንን በሰፈር አስቈጧቸው። ምድር ተከፈተች፣ ዳታንንም ዋጠችው። የአቤሮንንም ወገን ደፈነች፣ በማኅበራቸውም እሳት ነደደች። ነበልባልም ኀጣንን አቃጠላቸው። በኮሬብ ጥጃን ሠሩ፣ ቀልጦ ለተሠራ ምስልም ሰገዱ። ሳርንም በሚበላ በበሬ ምሳሌ ክብራቸውን ለወጡ። ያዳናቸውን እግዚአብሔርን ረሱ። ታላቅ ነገርንም በግብፅ ድንቅንም በካም ምድር ግሩም ነገርንም በኤርትራ ባሕር ያደረገውን እንዳያጠፋቸው የቁጣን መቅሰፍትን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ባጠፋቸው ነበር አለ። የተወደደችውንም ምድር ናቁ፣ በቃሉም አልታመኑ። በድንኳኖቻቸውም ውስጥ አንጐራጐሩ፣ የእግዚአብሔርንም ቃል አልሰሙም። እጁንም አነሳባቸው፣ በምድረ በዳ ይጥላቸው ዘንድ ዘራቸውንም በአሕዛብ መካከል ይጥል ዘንድ በየሀገሩም ይበትናቸው ዘንድ። በብኤር ፌጎርም አለቁ፣
የሞተ መሥዋዕትንም በሉ። በሥራቸውም አነሳሱት፣ ቸነፈርም በላያቸው በዛ። ፊናስን ተነስቶ አዳናቸው፣ ቸነፈሩም ተወ። ያም እስከ ዘላለም ለልጅ ልጅ ጽድቅ ሆኖ ተቈጠረለት። በክርክር ውሃ ዘንድም አስቈጡት፣ ስለ እነርሱም ሙሴ ተበሳጨ፣ መንፈሱንም አስመርረዋታልና። በከንፈሮቹም አዘዘ። እግዚአብሔር እንዳላቸው አሕዛብን አላጠፉም። ከአሕዛብ ጋር ተደባለቁ፣ ሥራቸውንም ተማሩ፣ ለጣዖቶቻቸውም ተገዙ። በደልም ሆነባቸው። ወንዶች ልጆቻቸውንም ሴቶች ልጆቻቸውንም ለአጋንንት ሰዉ፣ ንጹሕ ደምንም አፈሰሱ። የወንዶች ልጆቻቸውንና የሴቶች ልጆቻቸውንም ደም ለከነዓን ጣዖቶች ሰዉ። ምድርም በደም ታለለች፣ በሥራቸውም ረከሰች፣ በጣዖታቸውም አመነዘሩ። እግዚአብሔር በሕዝብ ላይ ቁጣን ተቈጣ፣ ርስቱንም ተጸየፈ። በጠላቶቻቸውም እጅ አሳልፎ ሰጣቸው። የሚጠሏቸውም ገዟቸው፣ ጠላቶቻቸውም አሰቃዩአቸው። ከእጃቸው በታች ተዋረዱ። ብዙ ጊዜ አዳናቸው፣ እነርሱ ግን በመከራቸው አስመረሩት። በኀጢአታቸውም መከራ ተቀበሉ፣ እንደ ተጨነቁም ተመለከታቸው። ጸሎታቸውን ሰማቸው፣ ለእነርሱም ኪዳንን አሰበ። እንደ ምሕረቱ ብዛት አዘነላቸው፣ በማረኳቸውም ሁሉ ፊት ይቅርታን ሰጣቸው። አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምህንም እናመሰግን ዘንድ በምስጋናህም እንመካ ዘንድ ከአሕዛብ መካከል ሰብስበን ከዘለዓለም እስከ ዘለዓለም የእስራኤል አምላክ እግዚአብሔር ይመስገን። ሕዝቡም ሁሉ ይሁን ይሁን ይበል። መዝሙር 106 እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። እግዚአብሔር ያዳናቸው፣ ከጠላቶቻቸውም እጅ ያዳናቸው ይናገሩ። ከምሥራቅና ከምዕራብ፣ ከመስዕና ከባሕር፣ ከየሀገሩም ሰበሰባቸው። ውኃ በሌለበት ምድረ በዳ ተቅበዘበዙ፣ የሚኖሩበትንም ከተማ መንገድ አላገኙ። ተራቡ ተጠሙ፣ ሰውነታቸውም በላያቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ወደሚኖሩበትም ሀገር ይሄዱ ዘንድ የቀና መንገድን መራቸው። የእግዚአብሔር ምሕረት ለሰው ልጆችም ያደረገውን ድንቁን ንገሩ። የተራበችን ነፍስ አጥግቧልና፣ የተራቆተችንም ነፍስ በበረከቷ ሞልቶአልና። በጨለማና በሞትም ጥላ የተቀመጡ፣ በችግር በብረትም የታሰሩ፣ የእግዚአብሔርን ቃል ስላማረሩት፣ የልዑልን ምክርም ስላስቈጡ፣ ልባቸውም በመከራ ደከመ። ታመሙ፣ የሚረዳቸውንም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ከጨለማና ከሞት ጥላም አወጣቸው። እግር ብረታቸውንም ሰበረ። የእግዚአብሔርን ምሕረት ለሰው ልጆችም ያደረገውን ድንቁን ንገሩ። የናሱንም ደጆች ሰብሮአልና የብረቱንም መወርወሪያ ቀጥቅጦአልና። ከበደላቸው ጎዳና ተቀበላቸው፣ በኀጢአታቸው ተሰቃይተዋልና። ሰውነታቸውንም መብልን ሁሉ ተጸየፈች፣ ወደ ሞትም ደጆች ቀረቡ። በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ልኮ ፈወሳቸው፣ ከጥፋታቸውም አዳናቸው። የእግዚአብሔርን ምሕረት ለሰው ልጆችም ያደረገውን ድንቁን ንገሩ። የምስጋና መሥዋዕትንም ይሰውለት፣ በደስታም ሥራውን ይንገሩ። በመርከቦችም ወደ ባሕር የሚወርዱ በብዙ ውኃ ሥራዎችንም የሚሠሩ እነርሱ የእግዚአብሔርን ሥራ በጥልቅም ያለችውን ድንቁን አወቁ። ተናገረ፣ አውሎ ነፋስንም ተነሣ፣ ወገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ሰውነታቸውም በመከራ ቀለጠች፣ ደነገጡ፣ እንደ ሰካራምም ተንገዳገዱ። ጥበባቸው ሁሉ ተዋጠ። በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። አውሎ ነፋስንም ጸጥ አደረገ፣ ባሕሩም ዝም አለ፣ ማዕበሉም ዝም አለ። አርፈዋልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። የእግዚአብሔርን ምሕረቱን ለሰው ልጆችም ድንቁን ንገሩ። በአሕዛብም ጉባኤ ከፍ ከፍ ያደርጉታል፣ በሽማግሌዎችም ሸንጎ ያመሰግኑታል። ወንዞችን ምድረ በዳ አደረገ፣ የውኃዎችንም ምንጮች ደረቅ አደረጋቸው። በተቀመጡባትም ሰዎች ክፋት ፍሬያማዋን ምድር ጨው አደረጋት። ምድረ በዳውን ለውኃዎች መውረጃ፣ ደረቁንም ምድር የውኃ ምንጮች አደረገ። በዚያም ራብተኞችን አስቀመጠ፣ የሚኖሩባቸውንም ከተሞች ሠሩ፣ እርሻዎችንም ሠሩ፣ ወይኖችንም ተከሉ።
የእህልንም ሰብል አደረጉ፣ ባረካቸውም፣ እጅግም በዙ። እንስሶቻቸውንም አላሳነሰባቸውም። እነርሱ በክፉ መከራና በጭንቀት ተሰቃዩ፣ እያነሱም ሄዱ። በአለቆችም ላይ ሐሳር ፈሰሰ፣ መንገድም በሌለበት በምድረ በዳ አሳታቸው። ችግረኞችንም በችግሩ ረዳው፣ እንደ ሀገር በጎች አደረገው። ቅኖች ይዩ ደስም ይበላቸው፣ ዓመፃም ሁሉ አፏን ትዘጋለች። ይህን የሚጠብቅ ጥበበኛ ማን ነው? እግዚአብሔር ይቅር ባይ እንደሆነ ያውቃል። መዝሙር 107 ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። አመሰግናለሁ እዘምራለሁ፣ ክብሬም ይመለስልኛል። በበገና በመሰንቆም እነሳለሁ፣ ማልጄም እነሳለሁ። አቤቱ በአሕዛብ መካከል አመሰግንሃለሁ፣ በወገኖችም መካከል እዘምርልሃለሁ። ምሕረትህ በሰማይ ላይ ታላቅ ናትና፣ እውነትም እስከ ደመናት ድረስ ነውና። እግዚአብሔርም በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ወዳጆችም ይድኑ ዘንድ በቀኝህ አድን፣ አድምጠኝም። እግዚአብሔር በመቅደሱ ተናገረ፣ ደስ ይለኛል። ሰቂማንም እካፈላለሁ፣ የሸለቆ ቦታዎችን እሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬምም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ከዓንሞዓብም ተስፋዬ ነው። በኤዶምያስ ላይም ጫማዬን እዘረጋለሁ። ፍልስጤምም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልከን አንተ አይደለህምን? አምላካችን ሆይ ከሠራዊታችን ጋር አትወጣም። በመከራችን ረድኤትን ስጠን። በሰውም መታመን ከንቱ ነው። በእግዚአብሔር ኃይልን እናደርጋለን፣ እርሱም የሚያስጨንቁንን ያዋርዳቸዋል። መዝሙር 108 አቤቱ ልመናዬን ቸል አትበል። የዓመፀኛ አፍና የኀጢአተኛ አፍ በላይ ተላቀዋልና። በሽንገላ አንደበት በላይ ተናገሩ፣ በጥል ከበቡኝ፣ በከንቱም ተዋጉኝ። በወደድኳቸውም ፈንታ አጣሉኝ፣ እኔ ግን እጸልያለሁ። በመልካምም ፈንታ ክፉን ከፈሉኝ፣ በወደድኳቸውም ፈንታ ጠሉኝ። በላዬ ኀጢአተኛን ሹም፣ ሰይጣንም በቀኙ ይቁም። በሚከራከርም ጊዜ ተረትቶ ይውጣ፣ ጸሎቱም በደል ትሁንበት። ዘመኖቹም ጥቂት ይሁኑ፣ ሹመቱንም ሌላ ይውሰድ። ልጆቹም ድሀ አደጎች ይሁኑ፣ ሚስቱም መበለት ትሁን። ልጆቹም ታውከው ይሰደዱ፣ ይለምኑ፣ ከቤቶቻቸውም ያባሯቸው። ባለ ዕዳም ገንዘቡን ይበርብረው፣ የደከመበትንም ሁሉ ባዕድ ይበዝብዘው። የሚረዳውንም አያግኝ፣ ለድሀ አደግ ልጆቹም የሚራራ አይኑር። ልጆቹም ይጥፉ፣ በአንዲት ትውልድ ስም ትጥፋ። የአባቱ ኀጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኀጢአት አይደምሰስ። በእግዚአብሔርም ፊት ሁልጊዜ ይኑር፣ መታሰቢያውም ከምድር ይጥፋ። ምጽዋትን ያደርግ ዘንድ አላሰበምና፣ ድሃንና ምስኪንን ሰው አሳዷልና። ልቡም ሰውን ለመግደል የጨከነ ነውና። መርገምን መረጣት፣ ወደ እርሱም ትምጣ። በረከትንም አልመረጣትም፣ ከእርሱም ትራቅ። መርገምንም እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ፣ እንደ ቅባትም ወደ አጥንቱ ገባች። እንደሚለብሰው ልብስ ሁልጊዜም እንደሚታጠቀው ትጥቅቱ ነው። ይህ ሥራ በእግዚአብሔር ዘንድ በሚያጣሉኝ በነፍሴም ላይ ክፉን በሚናገሩ ነው። አንተ ግን አቤቱ ጌታዬ ስለ ስምህ ምሕረትን በእኔ ላይ አድርግ። ምሕረትህ መልካም ናትና አድነኝ። እኔ ድሃና ምስኪን ነኝና ልቤም በውስጤ ደነገጠብኝ። እንዳለፈ ጥላ አለቅሁ፣ እንደ አንበሳም ረገፍኩ። ጉልበቶችም በጾም ደከሙ፣ ሥጋዬም ቅባት በማጣት ከሳ። እኔም በእርሱ ዘንድ ተሰደብኩ፣ ባዩኝ ጊዜም ራሳቸውን ነቀነቁ። አቤቱ አምላኬ እርዳኝ፣ ስለ ስምህም አድነኝ። አቤቱ እጅህ ይህች እንደሆነች አንተም ይህችን እንዳደረግህ ይወቁ። እነርሱ ይራገማሉ፣ አንተ ግን ባርክ። በእኔ ላይ የሚነሱት ይፈሩ፣ ባሪያህ ግን ደስ ይበለው። የሚጣሉኝ እፍረትንና ውርደትን ይልበሱ፣ ኀጢአታቸውን እንደ መጎናጸፊያ ይልበሷት። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎችም መካከል አከብረዋለሁ። ነፍሴን ከሚከቧት ያድን ዘንድ በእኔ በድሃው ቀኝ ቆሟልና። መዝሙር 109 ጌታ ጌታዬን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኝህ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችም መካከል ትገዛለህ።
ቀዳማዊ በኃይል ቀን በቅዱሳንህ ብርሃን ካንተ ጋር ነበር። ከአጥቢያ ኮከብ አስቀድሞ ከወድ ወለድሁህ። እንደ መልከ ጼዴቅም ሹመት አንተ ለዘላለም ካህን ነህ። እግዚአብሔር ማለ አይጸጸትምም። እግዚአብሔር በቀኝህ ነው። ነገሥታት በቁጣው ቀን ይቀጠቅጣቸዋል። በአሕዛብ መካከል ይፈርዳል፣ ሬሳዎችንም ያበዛል። በምድርም ላይ የብዙዎችን ራሶች ይቀጠቅጣል። በመንገድ ከፈሳሽ ውሃ ጠጡ፣ ስለዚህ ራስ ከፍ ከፍ ይላል። መዝሙር 110 ሃሌሉያ። አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰገንኩ። የእግዚአብሔር ሥራ ታላቅ ናት፣ በፈቃዱም ሁሉ የተፈለገች ናት። ሥራው ምስጋናና የጌትነት ክብር ነው፣ ጽድቁም ለዘላለም ይኖራል። ለጌትነቱ መታሰቢያን አደረገ። እግዚአብሔር መሐሪና ይቅር ባይ ነው፣ ለሚፈሩትም ምግብን ሰጣቸው። ኪዳኑንም ለዘላለም ያስባል፣ የአሕዛብን ርስት ይሰጣቸው ዘንድ ለሕዝቡም የሥራውን ብርታት አሳየ። የእጆቹ ሥራ እውነትና ቅን ነው፣ ትእዛዙም ሁሉ የታመነ ነው። ለዘላለም የጸና ነው፣ በእውነትና በቅንም የተሠራ ነው። እግዚአብሔርም መድኃኒትን ለሕዝቡ ላከ፣ ኪዳኑንም ለዘላለም አዘዘ። ስሙ የተቀደሰና የተፈራ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለሚያደርጋት ሁሉ ምክር መልካም ናት። ምስጋናው ለዘላለም ይኖራል። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን።